ሄይ ጋይስ ይህ ፕሮግራሚንግ ዊዝ ቤኪ የተሰኘ ዩቲዩብ ቻናሌ ነው። የተለያዩ የተመረጡ የፕሮግራሚንግ ኮርሶችን በአማርኛ ቋንቋ ቀለል ባለ አቀራረብ መንገድ የምናቀርብላችሁ ይሆናል። ይህ ቻናል ስፔሲፊካሊ ኢትዮጵያውያን ተማሪዎችን ታርጌት አድርጎ የመጣ ቻናል ነው። ከዛም ባሻገር ማንኛውም ቴክ ላይ ኢንተረስት ያለው ሰው እንዲሁም ፕሮግራሚንግ በመማር በማስተማር ላይ እንዲሁም የቴክ ተማሪዎች ከሆናችሁ ይህ ኮርስ ወይ ይህ ፕሮግራሚንግ ቻናል የተለያዩ አሪፍ ኮርሶችን ስለሚያቀርብ አሪፍ ነገር ታገኙበታላችሁ። በዚህ ፕሮግራሚንግ ቻናል ውስጥ በዚህ ኮዲንግ ቻናል ውስጥ የተለያዩ ለመስጠት የታሰቡ ነገሮች አሉ። ከነዚህም መካከል በጥቂቱ ላሳያችሁ። የመጀመሪያው ቤዚክ ፕሮግራሚንግ ላንጉጆችን ነው የምናስተምረው። ከነዛም ውስጥ ቤዚክ የሚባሉትን ቶፕ የሚባሉትን 3 ፕሮግራሚንግ ላንጉጆችን በእናንተ ምርጫ የምናስተምር ይሆናል። በመቀጠል ዌብ ዲቨሎፕመንት ነው። ዌብ ዲቨሎፕመንትን ከተለያዩ ፍሬምወርኮች ጋር በማድረግ ፍሮም ስክራች ምንም እውቀት ሳይጠበቅባችሁ ከትንሹ ጀምሮ እስከ ቶፕ እስከ አድቫንስ ሌቭል ድረስ በደንብ ኮርስ ምንሰጥ ይሆናል። ከሱ በመቀጠልም ሞባይል አፕ ዲቨሎፕመንት ነው። iOS ኤንድ አንድሮይድ አፕ ዲቨሎፕመንት እሱን በደንብ ኮርስ እንሰጣለን። ሌላው ደግሞ ከረንት ዴይ ሜጀር ቶፒክስ የምንላቸው አሁን በውጭ ዓለም ውስጥ ሌላ ሌቭል ውስጥ የገቡ የተለያዩ የፕሮግራሚንግ አፕሊኬሽኖች አሉ። የተለያዩ ማቴማቲክ ፕሮግራሚንግ አፕሊኬሽኖች አሉ። እነዛም አርቲፊሻል ኢንተሊጀንስ፣ ማሽን ለርኒንግ፣ ዲፕ ለርኒንግ ናቸው። ስለ እነዚህ ነገሮች ጥልቅ የሆነ ኮርስ ትምህርት የምንሰጥ ይሆናል። እንዲሁም ሶፍትዌር ዲቨሎፕመንት በቲም የሚሰራ ነገር ነው እና ያው ያን ሳፖርት የሚያደርግልን የተለያዩ ፕላትፎርሞች አሉ። ከነዚህም አንዱ ጊታብ ነው። ጊታብን አጠር ባለ ኮርስ ውስጥ የምናይ ይሆናል እና የዚህ ቻናል ቤተሰብ በመሆን ኤክስፒሪየንስ እንዲሆነ እውቀት ያገኙ። ላይክ፣ ሰብስክራይብ፣ ሼር በማድረግ የቻናላችን ቤተሰብ ይሁኑ። እንዲሁም ለጓደኞቻችሁ ለምታውቋቸው የቴክ ተማሪዎች፣ አስተማሪዎች እንዲሁም የቴክ ሶፍትዌር ዲቨሎፐሮች ቻናሉ ሰጀስት በማድረግ ቤተሰባችን የቻናላችን ቤተሰብ ይሁኑ። እናመሰግናለን።